የመስቀል በዓል በክልሉ ሁሉም አካባቢዎች በሰላም እንዲከበር ቅድመ ዝግጅት ማጠናቀቁን የአማራ ክልል ፖሊስ ኮሚሽን አስታወቀ። ወንጀልን ለመከላከል የማህበረሰቡ ተሳትፎ ወሳኝ በመሆኑ ህብረተሰቡ አጠራጣሪ ጉዳዮችን ሲመለከት ለጸጥታ አካላት መጠቆም እንደሚገባውም አሳስቧል። ጌታቸው ስንታየው። የመስቀል በዓል ሃይማኖታዊና በሁሉም አካባቢዎች የሚከበር ነው። ፖሊስም የመስቀል በዓል በሰላም ተከብሮ እንዲውል ቅድመ ዝግጅት ማጠናቀቁን በአማራ ክልል ፖሊስ ኮሚሽን የሚዲያ ዋና ክፍል ኃላፊ ምክትል ኮማንደር መሳፍንት እሸቴ አስታውቀዋል። በዓሉ ሃይማኖታዊ በዓል ነው። ስለዚህ በዓሉ በዛ በሃይማኖቱ አግባብ ይከወናል። ግን ከበዓሉ ዋዜማና ከበዓሉ ጋር በተያያዘ የተለየ እንቅስቃሴ የሚፈልጉ አካላት በበዓሉ አክባሪ ላይ የተለየ ችግር እንዳይፈጥሩ መጠበቅና መከታተል የፖሊስ መደበኛ ስራው ስለሆነ ሁልጊዜም እንደምናደርገው ቅድመ ዝግጅቶችን አድርገናል። የመስቀል በዓል ከሃይማኖታዊ በዓሉ ባሻገር ብዙ ማህበራዊ መስተጋብር የሚከወንበትም ጭምር በመሆኑ ከግብይት ጋር ተያይዞ በሐሰተኛ የገንዘብ ዝውውር እንዳይታለሉ ጥንቃቄ ማድረግ እንደሚያስፈልግም የሚዲያ ዋና ክፍል ኃላፊው አስጠንቅቀዋል። ልክ እንደ ዘመን መለወጫ እና እንደ ሌሎች በዓላቶች ሰፊ ግብይት አለ። በተለይ የቁም እንስሳት ግብይት ይከናወናል እና ይሄ ደግሞ በብዛት በተለይ የቁም እንስሳት ግብይት ለሐሰተኛ ገንዘብ ዝውውር አንዱ ተጋላጭ ይሆናል። በብዛት ምክር እየሰጠንም ያለ ነው፣ አብረንም እየሰራን ያለ ነው ከብዙ አካላት ጋር። ግብይቶቻቸው በባንክ ቢሆን እንዲህ አይነት ከሐሰተኛ ገንዘብ ጋር በተያያዘ የሚፈጠሩ ችግሮችን ለመከላከል እድል አለ። ከበዓል ጋር ተያይዞ እንደ ልማድ የሚደረግ የርችት ማፈንዳትም በጥብቅ የተከለከለ መሆኑንም አሳስበዋል። ርችት ማፈንዳት ፈጽሞ የተከለከለ ነው። በከተሞች ሁሉም አካባቢ እንዲህ አይነት እንቅስቃሴ ውስጥ የሚሳተፉ ወጣቶች እና ልዩ ልዩ የህብረተሰብ ክፍሎች ይህን መልእክት እንዲወስዱ እንፈልጋለን። ሰላማችን የጋራ ነው። ስለዚህ በጋራ ጥሩ በዓል እንዲያልፍ የህብረተሰቡ ድጋፍ ደግሞ ያስፈልገናል። ስለዚህ ፖሊስን ለሚያደርገው የትኛውም እንቅስቃሴ ተባባሪ መሆን ይጠበቃል ማለት ነው። ከመስቀል በዓል በተጨማሪ በዓለም አቀፍ ደረጃ የሚከበረውን የቱሪዝም ቀንና የጊሼ ከርቤንን በዓል በሰላም እንዲከበር የተለያዩ ስራዎች መሰራታቸውንም በአማራ ክልል ፖሊስ ኮሚሽን የሚዲያ ዋና ክፍል ኃላፊ ምክትል ኮማንደር መሳፍንት እሸቴ ያስገንዝበዋል። የጊሼን ደብረ ከርቤ በዓል አከባበር ከተለያዩ አካባቢዎች ልዩ ልዩ የእምነቱ ተከታዮች ወደ አካባቢው ጉዞ የሚያደርጉበት በዓል ነው። እሱ ሰፊ መስተጋብር ያለውን በዓል በመጠበቅ በኩል በጉዞ መስመር እስከ መዳረሻ ድረስ ከመዳረሻም ተመልሶ በጉዞ መስመር ውስጥ የሚደረገውን አጠቃላይ እንቅስቃሴ የመጠበቅ ቅድመ ዝግጅቶች በፖሊስ በኩል የተከናወኑ ናቸው። ስለዚህ በየደረጃው ከሚገኙ ልዩ ልዩ የህብረተሰብ ክፍሎች ጋር ኮሚቴዎች ተዋቅረው ሰፊ ቅድመ ዝግጅቶች ተደርገዋል፣ ውይይቶች ተደርገዋል። ለዚህም የሆነውም ዝግጅት ተከናውኗል ማለት ነው።